እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ይሄንን የሚያምር ነገር ሲበሉት ደግሞ በጣም የሚጣፍጥ ሩዝ ነው። ከሩዝ ነው የሰራሁት። ይሁት እንዴት እንደሚያምር በጣም ነው የሚጣፍጠው። ልጆች በተለይ ይወዱታል። አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ በመጀመሪያ እንቁላል ሁለት እንቁላል ግማሽ የሻይ ማንኪያ ጨው እና ቆንጆ በርበሬ በጣም ቀላል ፈጣን ነው ስንሰራው ፈጣን ያለ ለየት ያለ በተለይ ለፓርቲ ነገር ሲኖረን እኔ አሁን ለልጄ ልደት ለአይነት ነው የምሰራው ማሳመሪያ ይወዱታል ልጆች በጣም ቀላል ነው ከዛ በመቀጠል የቀቀልነው ሩዝ የተቀቀለ ሩዛችንን እንጨምራለን ይበቃኛል እዚህ ጋር ቺዝ አለኝ ፓርሜዛን ቺዝ እሱን ጨምራለሁ all purpose flour ይህንን በደንብ እንቀላቅለዋለን ይሄኛው ደግሞ ሞዛሬላ ቺዝ አለኝ ያለንን ቤት ውስጥ ያለንን አይነት መጨመር ይቻላል
ለትንሽ ደቂቃ እንደዚህ ቁጭ እናደርገዋለን። ቺዙም ይቀልጥልናል። ሩዙም ትኩስ ስለሆነ የመያያዝ ነገር እንዲያመጣ ማለት ነው። እዚህ እናደርግና ከፈለግን ጨውን ምኑን አሁን መቅመስ እንችላለን። ካነሰው መጨመር ቁንዶ በርበሬ ጨውን ነው የምንፈልገው። እሺ አሁን እዚህ ጋር የጋለ መጥበሻ አለኝ። ዘይት እንጨምራለን። ብዙም ሳናሳንስ ብዙም ሳይበዛ፣ ካነሰ ያርብናል። መጥበሻው ቀጥታ ከነካው ከለሩ አያምርም። ዘይቱ ላይ እንዲያርፍ እናደርግና ትንሽ ዘይቱን አሁንም ጋል እናደርገዋለን። አሁን ዘይታችን ሲግል እዚህ ጋር የቀላቀልነውን አንድ አይነት መጠን እንዲሆንልን እንደዚህ በአንድ አይነት እቀንትን እያልን ቁጭ ካደረግን በኋላ እንደዚህ ዘርጋ ዘርጋ እናደርገዋለን። ያው ቢያንስ ተቀራራቢ እንዲሆን ነው እንጂ ስለሳይዙ ብዙ መጨነቅ አያስፈልግም። ተቀራራቢ ሲሆን ለአይን ደስ ይላል። ለዛ ብቻ ነው። እሳቱ ዘይቱ አንድ ጊዜ ከጋለልን በኋላ በጣም ኃይለኛ መሆን የለበትም እንዳያሳረርብን። ውስጡ በሰል ብሎ ያው የበሰለ ነገር ነው እንዲያያዝና ጎልደን እንዲሆን ጠበስ እንዲል ነው እንዳያርብብን። አንዴ ዘይቱ ከፈላ በኋላ ቀነስ ማድረግ። ቶሎ ለመጨረስ እንደዚህ ትንሽ ተለቅ ያለ መጥበሻ መጠቀም ጥሩ ነው። ያው ይሄ ምሳ ቁርስ ራት ሳይሆን ከጎን ማሳመሪያ እንደ ስናክ እንደ መክሰስ ለልጆች ይሆናል፣ ለኛም ይሆናል። በዛ ላይ ደግሞ ሌላ ነገር ሲበላ ከጎን አብሮ ማባያ ይሆናል ማለት ነው። ለምሳሌ እንደ ሱፕ አይነት ነገር ስንጠቀም ከሰላጣ ጋር ሳላድ ሰርተን ብዙ አይነት እራት የሚሆን ሳላድ አለ እኮ አይደል እንዴ? በደንብ ከዚች ደግሞ አንድ ሁለቷን ብንበላ ክብደት መቀነስ ምናምን ለሚፈልግ ሰው፣ ብዙ መብላት ለማይፈልግ ሰው
ትንሽ ደቂቃ እንደዚህ ስንጠብቀው የተወሰነው ዘይት እዚሁ ጋር ይንጠባጠብልናል። ከዛ ደግሞ ፔፐር ታብ ላይ ማድረግ አሁን ይሄኛው በዚህ በኩል እሳቱ እኩል አልነበረም መጥበሻው ላይ። ስለዚህ እዚህ አካባቢ ጥሩ ነው እሳቱ። እዚህ ጋር አረጋታለሁ። ትንሽ ጎልደን ይሁንልኝ። እነዚህ እንደዚህ ያያየን ማውጣት ነው። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ። ቻው ባይ